ሰላም ተመልካቾች፣ እንግዲህ ዛሬ የምንሰራው how to update files upload እሱን እናያለን በኤችቲኤምኤል እና በፒኤችፒ ነው። አሁን ወደ ስራችን እንግባ። ስንጀምር በኤችቲኤምኤል ነው። ፋይል አፕዴት ስናደርግ አፕሎድ ስናደርግ በፎርም ነው። ቀጥታ እዚህ ጋር እኛም ፎርም እናዘጋጃለን። ወይም እንደምናደርግና ፎርም ፖስት ነው፣ ጌት አይደለም ፖስት ነው። እዚህ ጋር አሁን አክሽን ውስጥ የምንጽፈው የፒኤችፒ ኮድ አለ። ሪኮድ የምናደርገው የኛን ሰርቨር እንዘጋዋለን የኛን ፒኤችፒ አጠገቡ በጣም ፋይል አፕዴት ስናደርግ ወይ አፕሎድ ስናደርግ የግዴታ መልቲፓርት ፎርማት ዴት ማስገባት አለብን። እንዲህ ከጻፍን በኋላ እዚህ ጋር እናጠፋውና እዚህ ጋር የምጠራውን እኛን ኢንፑቶችን እናዘጋጃለን ማለት ነው። የመጀመሪያው ኢንፑት ፋይል ስለሆነ ፋይል አድርገን እዚህ ጋር ኔሙ አፕሎድ እናደርጋለን። አይዲ ያስፈልገንም እሱን እናጥፋዋለን። እዚህ ጋር ድጋሜ የኛን ኢንፑት ሰሜት ነው። ሰሜት ኔም ደግሞ አለው ሰሜት እናደርገውና እዚህ ጋር ሴቭ እናደርግ እና እኛም ፔጅ እዚህ ጋር ውስጥ ብንወጣና ሪፍሬሽ ብናደርግ ያውን አመጣልን ማለት ነው። ልክ ነው። አንዴ እሱን ከሰራን እዚህ ጋር ላይ እንወጣና የእኛን ፒኤችፒ እናዘጋጃለን ማለት ነው። ፒኤችፒ እናደርግና እዚህ ጋር እንዘጋለን። እዚህ ጋር አሁን የኢፍ ስቴትመንት አለ። ኢፍ ሴት $_ ፖስት ሰሚቱን ጫን ስናደርግ አሁን ድጋሚ ኢፍ ስቴትመንት አለ። የኛን ፎርም ኢንፑት ካልሆነ $_ ምን አለ አፕሎድ አለ እና አጠገቡ ኔም አለ ማለት ነው። አንዴ እናደርግና እዚህ ጋር አሁን ይሄ የኛን ፎርም ኢንፑት ከሆነ የኤረር ሜሴጅ እናወጣለን ማለት ነው። $_ ሜሴጅ ማለት የፒኤችፒን ፓራግራፍ እንጽፍና እዚህ ጋር እንዘጋዋለን። ወተን ሰሚኮን እናደርጋለን። አሁን የኛን ፓራግራፍ ስታይል እንሰጠዋለን። ስታይል እንዲናደርግና ከለሩ ሬድ መሆን አለበት፣ ምክንያቱም ዋርኒንግ ስለሆነ በሬድ እናደርገውና እዚህ ጋር የስታይሉን እንዘጋዋለን። እዚህ ጋር የኛን ሜሴጅ እንጽፋለን። ፕሊዝ ቹዝ ወይም ቱ አፕሎድ እናደርገው። አሁን እንዲህ ብለን ከተው ነው ልናየው አንችልም፣ ምክንያቱም ቦዲያችን ውስጥ ምንም አልጻፍንም። አሁን ሰሚት ብናደርግ ምንም ኤረር አይወጣም፣ ምክንያቱም ባዶ ስለሆነ። ሰሚት ብናደርግ ኤረር አይወጣም። እኛ የፈለግነው ኤረር እንዳያወጣ ነው። ቦዲያችን ውስጥ መተን የፒኤችፒ ኮድ እንጽፍና $_ ሜሴጅ እንዲናደርግና ኑል እናደርጋለን። ምክንያቱም ኤረር ከሌለው ባዶ ይሰጠናል ማለት ነው። ኤረር ካለው ደግሞ የኛን ሜሴጅ ዲስፕሌይ ያደርጋል። ዲስፕሌይ የሚያደርጉ ደግሞ ይሄንን ነው ከላይ የጻፍነው። እዚህ ጋር የኛን ፒኤችፒ እንዘጋውና ሴቭ እናደርግ
ሪፍሬሽ እዚህ ብናደርግ ያውና ኤረር ያወጣል ማለት ነው። ፕሊዝ ቹዝ ፋይል ይላል። አሁን ለምሳሌ ኢሜጅ ብናስገባ እና ሰብሚት ብናደርግ ኤረር ይወጣል። ምክንያቱም ፋይል ስለነበር ኤረር አይወጣም። አሁን ለምሳሌ ከአዲሱ ሰብሚት ብናደርግ ኤረር ያወጣል። ልክ ነው። እንደዛ ነው የፈለግነው። አንዴ ይህን ከሰራን እዚህ ጋር እንወጣና በአውትፑት እንወጣለን። እስቲ አር እናደርግና ፕሪንት አር እናደርግና የኛን አንደርስኮር ፋይልስ እናደርጋለን። አሁን ሰሚኮል ብናደርግና ሴቭ ብናደርግ እና ይህን ሪፍሬሽ ብናደርገው እዚህ ጋር መተን የኛን ፋይልን ይህን ሴሌክት ብናደርግና ቢያወጣ ያውና የኛን ኢሜጅ እንዳለ ስሙ፣ ታይፑ፣ ቴምፖራሪ ኔሙን፣ ኤረር እና ሳይዙን ያወጣል ማለት ነው። ሳይዙ በባች ስለሆነ እዚህ ጋር አስቀምጣለን ማለት ነው። እንግዲህ የምንሰራው ይህንን ስለሚያስፈልገን ኮመንት እናደርገውና ከታች ወርደን አሁን ምን አለ ፋይል ኔም ስለነበር ፋይል ኔም is equal to ሁለተኛ ደግሞ ፋይል ሳይዝ ነበር። በሶስተኛ ደግሞ ፋይል ቴምፖራሪ ኔም ነበር። እነዚህን ሶስቱን እንወስዳለን። አሁን ዶላር አንደርስኮር ፋይልስ አረግና አፕሎድ አጠገቡ ደግሞ ምን አለ ኔም እናስቀምጣለን። እዚጋርና እዚህ ጋር መተን ድጋሜ ዶላር አንደርስኮር ፋይልስ እናደርግና እዚህ ጋር አፕሎድ አለ። አጠገቡ መተን እንደዛው ሳይዝ እናስቀምጣለን። ኦልሬዲ አለ። ለምን ነው የምንጽፈው? ዶላር አንደርስኮር እዚህ ጋር የሚያስፈልገን እኛን ፋይል ሴሌክት እናደርግና ሰሚት ስናደርገው የሆነ ቦታ መግባት አለበት። እዚህ ጋር ፎልደር እናዘጋጅና ሰሚት የምናደርገው ፋይል ወይም ኢሜጅ ቀጥታ እኛ እዚህ ፎልደር ውስጥ እንዲገባ ነው ማለት ነው። እኛ ፎልደር አፕዴት ብለን እንሰየመውና እዚህ ጋር ታርጌት አንደርስኮር ዳይሬክሽን እናደርግና እዚህ ጋር የኛን ፎልደር እንጠራለን ማለት ነው። የኛን ፎልደር አፕዴትስ ነው። ፎርዋርድ ስላሽ እናደርግና እዚህ ጋር ከርሊ ብራኬት እንከፍታለን፣ እንዘጋለን። ከዚህ ወጥተን ደግሞ ሰሚኮሎን እናደርግና እዚህ ጋር ውስጥ እንጽፋለን ፋይል አንደርስኮር ኔም ነው ማለት ነው። እንዲህ ነው። አሁን ፋይል ወይም ኢሜጅ ሰሚት ብናደርግ ቀጥታ እዚህ ፎልደር ውስጥ ይገባል። አሁን ለጊዜው ባዶ ነው፣ ምንም አልያዘም። እንዲገባ እናደርጋለን እዚህ ውስጥ። አንዴ እንደዚህ ከሰራን በኋላ አሁን የምንሰራው ፋይል ነው ኮመንት እናደርግና ፋይል ኤክስቴንሽን ነው። ፋይል ኤክስቴንሽን ስናደርግ አሁን የኛን ፋይል አንደርስኮር ኤክስቴንሽን ማለት ኤክስፕሎድ እናደርግና እዚህ ጋር ዶት እናደርግና ኮማ አድርገን እዚህ ጋር ምጽፈው ፋይል አንደርስኮር ኔም ነው ማለት ነው። አንዴ እናደርግና እዚህ ጋር ድጋሜ ስታርት ቱ ሎወር ኬዝ እናደርግና ኢንድ እናደርግና እዚህ ጋር ምንም ዶላር ፋይል ኤክስቴንሽን ማለት ነው። እንዲህ ብለን ከሰራን አሁን በአውትፑት እናወጣለን። እስቲ ፕሪንት አንደርስኮር አር እዚህ ጋር ፋይል ኤክስቴንሽን ብናደርግ እና ሴቭ ብናደርግ አሁን እዚህ ያው እናወጣ ማለት ነው። ጂፒጂ የኛ ፋይል ጂፒጂ ነው ማለት ነው።
እና ድጋሚ ሌላ ፋይል ቹዝ ብናደርግ አይ ቲንክ ሁለቱም ጂፒጂ ናቸው። እዚህ ጋር ጂፒጂ ሁለቱም አንድ ናቸው ስለሆነ ምንም ልዩነት አይሰጠንም ማለት ነው። ሶ ልክ ነው። ሶ አንዴ እንዲህ ከሰራን አሁን እዚህ ጋር እናስገባው ነገር አለ። ላውድ ኤክስቴንሽን ምንድነው? ባሬ እናስቀምጥና .png በመጨረሻም ጊፍ ነው። ሰው እኛ አለው የምናደርገው እነዚህ ናቸው ፒኤንጂ እና እነዚህ አራቱ እዚህ ጋር የጻፍ ነው። እሱም ብቻ ነው እዚህ ውስጥ ፎልደራችን ውስጥ የሚገቡት ማለት ነው። እዚህ ውስጥ የሌሉት ኤክስቴንሽኖች አይገቡም ማለት ነው። ሶ አንዴ እንዲህ ከሰራን በኋላ ይሄንን አንዴ ስላየ ነው አያስፈልገንም። ሶ እዚህ ጋር እንመጣና የምንሰራው ቫሊዴት ነው። ፋይል ኤክስቴንሽን እዚህ ጋር if statements ፈና if in array in array if in array dollar file extension እና dollar allowed extension ክሊፕ ብራኬት አድርገን እዚህ ጋር እና ድጋሚ if extension ጽፈና if file size ሚያንስ ከሆነ ወይም እኩል ከሆነ ከ1 ሚሊዮን 3456 ድጋሚ ክሊፕ ብራኬት እናደርግና እዚህ ጋር አሁን ምን የምናደርገው ሙቭ እናደርጋለን የኛን ፋይል ያውና moved uploaded file move upload file dollar file I think dollar file it's got temporary name እና ታርጌት መጻፍ እንደዛ ነው። ታርጌት there so እንዲህ ብለን እንጽፍና አሁን እዚህ ጋር else no እዚህ ጋር ነው እናስቸግራለን። ይሄን እንዳለ ነው ወስድና ሶ ይሄ ጥሩ ሜሴጅ ስለሆነ ይሄን እናጠፋውና your file is uploaded with success so ይሄን ሬዱን ወደ ግሪን እንቀይረዋለን። else ማድረጋለን እዚህ ጋር እናደርግና እዚህ ጋር ሴቭ ብናደርግ ሁሉም ልክ ነው።
ቼክ እናደርጋለን። እዚህ ሪፍሬሽ ብናደርግ ያና your file is uploaded with success ምክንያቱም ፋይል ስለነበር ውስጡ ራሱ ሰሚት አደረገ ማለት ነው። ያው እዚህ ጋር እንደምናየው አዲስ ኢሜጅ መጣልን ማለት ነው። ለምሳሌ ሌላ ብናስገባ እዚህ ይሄንን ብንወስድ ሰሜት ያ ነው ሰክሰስ ይላል ማለት ነው። አሁን በወሩ ብንቶ ፕሊዝ ቹዝ ፋይል ይላል። አሁን እዚህ ጋር ብንመለስ ሁለት ፋይሎች አሉ ማለት ነው። ሰው እንዲህ ነው የሚሰራው። ሰላም ሁኑ። ቻው። አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረግ ትችላላችሁ። ሰላም ሁኑ። ቻው።